አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድ ተመልካቾቼ እንዴት ናችሁ? ጤና አፍያ ሁሉ ሰላም ነው? አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። ዛሬ በስንት ጊዜ ከተጠፋፋን ዛሬ ብቅ ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ትላንትና አንድ እህታችን እንትኖች ኡስታዞችን ስትሰድብ ነበረ። እንግዲህ ስትሰድብ የሰማነው ቪዲዮ ነበረ። አንድን ሰው መጥፎ ነገሩን ብቻ ሳይሆን ማሰራጨት ያንን ነገር ያጠፋውንም ነገር ደግሞ ይቅር ያለበትን ቪዲዮ ግዴታ ማሰራጨት ስላለ ግዴታ ይዤው መጥቻለሁ ማለት ነው። ዛሬ እህታችን ትላንትና የፖስተትኩት ቪዲዮ ኡስታዞቻችን እጅግ በጣም የሚያስቀይምና ኡስታዞቻችን ብቻ ሳይሆን ማህበረሰቡን፣ የእስልምና እምነት ተከታይ ማህበረሰቡን በአጠቃላይ የሚያስቀይም ንግግር ነበር የተናገረችው። ከአንድ ሙስሊም ከአንድ ሙእሚን የማይጠበቅ ንግግር ነበር የተናገረችው። ዛሬ ላይ እንግዲህ ይቅርታ ጠይቃለች። እንዲሁም ደግሞ ያለባትን ከፋራ ኡስታዞች ጋር ቀርባ እንደዚህ እንደዚህ ብያለሁ፣ ምን ማድረግ አለብኝ? እኔ ስራሲ ሻህዳ መያዝ ያስፈልገኛል ወይ ስትል ኡስታዞች ጋር ቀርባ ነበረ። ያንን ቪዲዮ ይዤላችሁ መጥቻለሁኝ። ያው የሰው ልጅ ይሳሳታል። ትልቁ ነገር ደግሞ ከዛ ከተሳሳተው ስህተቱን አውቆ መመለሱ ነው። አንዳንድ ጊዜ ምላሳችን ብዙ አይነት ጣጣዎችን ብዙ አይነት ነገሮችን ታመጣብናለች። በተለይ ይህኛው ሚዲያ እጅግ በጣም ብዙ መልካም ነገር እንዳለው ሁሉ በጣም ብዙ ፈሰድ ነገሮችን ይዞብን ይመጣል። እጅግ በጣም ጥንቃቄ ያስፈልጓል። ጥንቃቄ ማድረግ አለብን። ሌላው ደግሞ የምለው ነገር ብኖር ምንድን ነው፣ ወደ ሚዲያ ስንቀርብ ምላሳችንን ብንቆጥበው መልካም ነው። ስሜታዊ በሆነ ሰዓት፣ በተናደድን ሰዓት ወደ ሚዲያ ባንቀርብና አላስፈላጊ ንግግሮችን ባናወራ ሰዎችን የሚያስቀይም በተለይ ደግሞ በዘረኝነት ጥላቻ መካከል ላይ ያሉ ሰዎች እንደዚህ አይነት ነገር ጭራሽ ባይጠቀሙ መልካም ነው። እነሱም ብቻ ሳይሆን ሰላማዊ ሆናችሁ ስሜታዊ ሆናችሁ ሚዲያ ላይ መቅረብ በጭራሽ አያስፈልግም። ካሜራ ይዞ ማይክ ይዞ ወደ ሚዲያ መጠጋት በጣም ከፍተኛ ዋጋ ያስከፍላል እና ስሜታዊ ስንሆን ቢያንስ ውዱ አድርገን ወደ ቀልባችን እስከምንመለስ መጠበቅ መቻል አለብን የሚል መልእክት አስተላልፋለሁ ማለት ነው። በተለይ እቺ ምላሳችን እጅግ በጣም ብዙ ጣጣ ታመጣብናለች። እቺ ምላሳችን ጉድጓድ ውስጥ ነው ያለችው። ጉድጓድ ውስጥ ነው ስላችሁ ሁለት ነገር ሸፍኗታል። ጥርሳችን ሸፍኗታል፣ እንደገና ደግሞ ከንፈራችን ሸፍኗታል። ነገር ግን ያንን ሁላ አልፋ ወጥታ ምንድን ነው የምታደርገው? ሰዎችን እርስ በቃ የሆነ ብዙ ነገር አላት። ምን ብዬ እንደምገልጻት አላቅም። ምላሳችንን እንጠነቀቅ። ከመጥፎ ምላስ አላህ ይጠብቀን። እኛንም ምላስ ከይር ተናጋሪዎች ያደርገን፣ ከመጥፎ ይጠብቀን እያልኩኝ ወደ ቪዲዮ ጋብዛችኋለሁ። አዳምጡት ማለት ነው። ቪዲዮ እስከ መጨረሻው ተከታተሉ። እህታችን ኦሮሚያ ክልል መጥቼ የሙስሊም ወንድ አላገባም። እዛው የአማራ ክልል የኦርቶዶክስ እምነት ተከታይ የክርስቲያን ሃይማኖት ተከታይ ነው የማገባ። ይሰማል እንግዲህ ይሄ የተናገረችው ነው። አሁን ማለት በባለፈው አንድ ስህተት ተሳስቼ ነበረ፣ በላይ በላይ ያልሆነ ነገር ተናግሬ እና ብዙዎቹ ሻሃዳ መያዝ አለብሽ፣ እንደገና ደግሞ እነዛን ያልሻቸውን ነገሮች እዛ ሰዎቹን ያልሻቸውን ደውለሽ ካልጠየቅሽ ይቅር ማትባይም ብለውኝ ፈልጌ ነበር ውስጥ ጽፍልህ አላየው እና ይህ እንደምንጠይቅ ሄሎ፣ ኔትወርክ ይዞታል መሰለኝ ነበር። እና የእኔ ማለት ያልሆነ ነገር ነው ያልኩት። ኡስታዝ ተሳደብ ያለው እንግዲህ ምንም ማድረግ አልችልም። ኡስታዝ መሳደብ ወንጀል ቢሆንም ከእስልምና ያስወጣም። እሺ፣ ሌላ አካል ሻሃዳ መያዝ አለብሽ። ዋናው ሌላ ያሽን ቀል ነው። እሺ፣ ደግሜ ማለት እራሱ አልችልም። እኔ ማለት አስቤው የክርስቲያን የአማራ ምንድን የኦሮሞ ሙስሊም ከማገባ ምናምን ያልሽ ልጅ አዎ
እሺ፣ እንደሱ አይባልም። እሺ፣ ዘረኝነት ላይ አትግቡ። ተውት፣ ወላሂ ምንም አይጠቅማችሁ። ሰዎችን በዘራቸው አይደለም መለካት ያለባችሁ። የሰዎችን የምትወዱበትና የምትጠሉበት ሚዛን ዘረኝን ዘር ሊሆን አይገባም። አክል የእንትና ዘር ስለሆነ የእንትና ዘር አይባልም። እሺ። እና ስለዚህ ከእንዲህ አይነት አመለካከት ልትወጡ ይገባል። ዘር ለገበሬ ተው። ላስ እናንተ አይምሮ አላቸው እኮ ብዙ መስራት የምትችሉ ናቸው የሰው ልጆች። ወላይ ዘረኝነት ላይ እንትን ያለ ሰው ግን ማለት ነው ወላይ ነቢ ሙሐመድ ራሱ ሲገልጹት ዘረኝነትን የመሀይማን ዘመን መገለጫዎች ብለው ነው ግልጽ ነው አይደለ? አምራን ፊ ኡመቲ ምን አምር ልጃሂልያ አሉ። ህዝቦች ሁለት ነገራቶች ከተንጸባረቁ የቀደምቶቹ የመሀይማን ዘመን ሰዎች መገለጫ እንደተንጸባረቀባቸው እወቁ አሉ። ምን አሉ? አጣዕኑ ፊ ልአንሳብ አሉ። ሰዎችን በዘራቸው መተቸት፣ ወልፈክሩ ቢልአሕሳብ አሉ። እንዲሁም በዘር መፎከር አሉ። ሱብሓነላህ፣ ተመልከቱ። በዘሩ የሚፎክር ሰውና ሌሎችን በዘራቸው የሚተች ሰው ይህ ፈጽሞ የመሀይማን ሰዎች መገለጫ እያሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወላሂ ዘረኝነትን በጣም ነው ያስጠረቀቡ። ከዕለታት አንድ ቀን የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች መዲና ላይ አሉ ከሆነ አንድ ከመካ የተሳደደ ከሙሃጅሮች እንዲሁም አንዱ ደግሞ ከአንሳሮች የመዲና ሰው ይጣላሉ። የአንሳሩ ምን አለ? ያ ለልአንሳር አለ፣ የአንሳር ሰዎች ያላችሁ ያው እና ይሄ ሙሃጅሩ ሊጎዳኝ ነው፣ የት አላችሁ የአንሳር ሰዎች ብሎ ተጠራ። እንዲሁም የሙሃጅሩ ምን አለ? ወያ ለልሙሃጅር እናንተ ሙሃጅሮች የት አላችሁ የአንሷር እኮ ሰው ሊጎዳኝ ነው አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሙ እነዚህ ሰዎችን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከየትኞቹ ናቸው? ከሙሃጅሮች ከመካ ወደ መዲና ከተሳደዱት ነበሩ። ነገር ግን ዘሬን ተሰደበብኝ ይሄ መዲናው ሰው ወይንም ዘሬ ሊመታብኝ ነው ብለው ለዘራቸው ሳይሆን ያበሩት ምን እንዳንጸባረቁ ተመልከቱ። ይህ ትምህርት ለእናንተም ይሆናል ወንድም እህቶች። ሰዎች በዘራቸው በሚጣሉ ጊዜ ምን ማድረግ እንዳለባችሁ ከዚህ ከነቢያችን አስተምህሮ ውሰዱ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የእኔ ዘር የሆነው ተጎዳብኝ ብለው ለእርሱ አልተበቀሉም፣ አልተነሱለትም። ግልጽ ነው አይደለም? ምን አሉ? አቢዳዕወል ጃሂልያ ወአነ በይነ አዙሁሪኩም ደዑሃ ፈኢነሃ ሙንቲና ብለው ተናገሩ። ሰዎች ሆይ እኔ በመካከላችሁ እያለሁኝ በመሀይማን ዘመን ሰዎች መፎካከሪያ ቃላቶች እናንተም ትፎካከራላችሁ፣ ትጣላላችሁ፣ ዘረኝነትን ማለት ነው። ደዕወል ጃሂልያ ብለው ገለጿት። የመሀይማን ዘመን ሰዎች መፎካከሪያ ቃል የሆነች እንደማለት ነው። ከዚያ ቀጥለው ምን አሉ? ደዑሃ ፈኢነሃ ሙንቲና የሚለውን ቃላቸውን ተናገሩ። ከዚያ በኋላ አንተም ሙሃጅር ሆይ፣ አንተም አንሷር ሆይ፣ ሁላችሁም እባካችሁ ዘረኝነትን ተዉት፣ ዘረኝነት ጥንብ ነውና ብለው የነገሯቸው የዛኔ ነው። ይህን ያስተማሩት ዛሬ ላይ የአንተ ዘር በሚነካበት ጊዜ አንተ በዘርህ ወጥተህ ሰዎችን የምትሳደብና የምትተች ከሆነ እንዲሁም ሌሎችን አንተም የራስህን ዘር ከፍ ከፍ የምታደርግ ከሆነ ሌሎችን በዘራቸው የምትተችና የምትሳደብ ከሆነ ወላሂ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ላይ አይደለም። አንተ አንድ ሀዲት ላይ ቀጥለው ደግሞ እንዲህ አሉ። ልብ በሉ፣ ዘረኝነትን ጥንብ ናት ብለው ሲገልጹ ጥንብን ነገር ለምን በጥንብ ገለጹት? ሱብሓነላህ፣ ወላሂ በጣም አጸያፊነቱን እየገለጹበት የሆነ ቃል ነው። ጥንብ ነው ማለት ምን ማለት ነው? ከሩቅ ሁነህ ራሱ አፍንጫህን በትክ እንደ ሸፍነህ የምትሄድበት ነገር ነው ማለት ነው። ጥንብ ነገር አይደለም ልትቀርበው፣ ከሩቅ ሁነህ ራሱ አፍንጫህን ሸፍነህ እንዳይሸተኝ ብለህ ነው የምትሄደው። እንዲሁም በጣም አጸያፊነቱን ገለጹ። ጥንብ ነገር አይደለም ልትቀርበው፣ ርቀህ ራሱ አፍንጫህን ዘግተህበት የምትሄደው አጸያፊ ነገር ነው። ይህን ያክል ነው ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን እንድንርቀው እንድንሸሸው ያስተማሩት ማለት ነው። ሌላ ሀዲስ ላይ እንዲህ አሉ። ከባድ ሀዲስ ስለ ዘረኝነት ልብ ብላችሁ ስሙ። እንግዲህ ተመልካቾቼ ቪዲዮን እንዳያችሁት ነው እንግዲህ ይቅርታ ብላለች፣ ያው ወደ ራሷ ተመልሳለች። አላህ ስብሃነ ወተዓላ ሁላችንም ከመጥፎ ነገር ይጠብቀን፣ መልካም ነገሩን ሁሉ ይምራን እያልኩኝ እሰናበታችኋለሁ። መግቢያ ላይ ብዙ ስላወራሁኝ አሁን ብዙም አላበዛባችሁ። መልካም ጊዜ ይሁንላችሁ። መልካም ንግግር ሰደቃ ነው። አላህ ስብሃነ ወተዓላ መልካም ቦታ ሁሉ ያውለን እያልኩ እሰናበታችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።